መተት ድግምት እንቆላ ዛር የዘር ማንዘር መርገም የጅም መንፈስ የቡዳ መንፈስ የጅም መንፈስ የቡዳ መንፈስ ናውጣ የታሰሩ በመተት የታሰሩ በጥንቆላ የታሰሩ በድግምት የታሰሩ በአስማት የታሰሩ በህልም የታሰሩ በእውን አንስጃችሁን ጭንቅላት ላይ የተቀመጠ ጸጉር ላይ የተቀመጠ እጅ ላይ የተቀመጠ ጅላይ እግር ላይ ሰንሰለት ነኝ ይላል እንደ ብረት ይሻታል ይላል በብረት ይሻታል ይላል መተት ብረት መተት ድግምት ጥንቆላ ዛር የዘር ማንዘር መርገም የጅም መንፈስ የቡዳ መንፈስ የቡዳ መንፈስ ናውጣ አይ አንድ ሰው አንሳ እጆችን እጅን አንሳ ሌት ሚ ፕሬ ወጣቶችን ያዘ አዛውንቶችን ያዘ ወንዶችን ያዘ ሴቶችን ያዘ አባቶችን ያዘ እናቶችን ያዘ የብደት መንፈስ እብድ የሚያረግ ወደቀ ያዘው ቻና ማራቢዲያ ለሐባር ደሙ ሰፕራዲያም የብደት መንፈስ በገንዘብ የተሰራ በእንጀራ ላይ የተሰራ በገንዘብ ላይ የተሰራ በኢኮኖሚ ላይ የተሰራ በሩጫ ላይ የተሰራ የብደት መንፈስ ናውጣ አንሱጃችሁን 43 አጋንንት እላይዋ ላይ አለ ይለኛል 43 ናቸው ሰላም የላትም ከሰው ጋር አትስማማም ለሊትና ቀን ይዟታል እበጂ ይላታል ተናደጂ ቁጣ በላዋ ላይ ሞልቷል 43 ናቸው ጭፍራ አለ ላይዋ ላይ ወን እሳት በሰው የተሰራባት ድግምት ነው መሰረት የምትባል ሴት አስደገመችባት ናውጣ ናውጣ ያዙ እጅን አንሳ አንተ ጠላቴ በሉ እየሰማን አንተ ጠላቴ በሉ አዘሃለው ከላይ ላይ ውጣ አንሱጃችሁን ትዳር እንዳትይዝ ነው ያደረጉባት ብቻዋን እንድትኖር ነው ያደረጉባት አንከራታች ነኝ ይላሉ እያንከራተትኳት ነው ይላሉ ቁመናዋ ጥሩ ነው መልካል ጎደላትም ግን አታገባም ይላሉ ያስ ድግምት ላይ ዋላ ያለ አንሳ 43 አጋንንት እዚህ ላይ ያለ ትዳሯን እበጠብጣለሁ ይላሉ 102 ሆነን መጣንባት አሉ አሁን
አንድ መቶ ሁለት ሁለት ሆነን ተሰባስበን ገባንባታል። ትዳሯ ሰላም የለው ከቤት ውጪ ውጪ ይላታል፣ ጥፊ ጥፊ ይላታል፣ አልፈልግም ትላለች። ግን ደግሞ ልጆቼ ትላለች። በሁለት ሐሳብ ውስጥ ነው ያለችው። ድግም ትላዋ ላይ አለ። የዘር ማንዘር ነኝ ይላል። እላዋ ላይ ተቀምጫለሁ ይላል። አልተዋትም ይላል። በጌታ በኢየሱስ ስም በበቀል ቅባት ነኝን ልጆች ቀብቻለሁ። እሳት ያልፋላው ልቀቃት። ቶለበል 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 ውጣ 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 ውጣ። 102 አጋንንቶች ናቸው። ጭፍራ ነን ይላል። ይዘናታል ይላል። አሳብጃታል ይላል። ወደቀ። የብደት መንፈስ የብደት መንፈስ የብደት መንፈስ ትዳር አፋታለሁ የሚሉ 102 ነን የሚሉ ኤይ ማሐፀኗን ዘጋው ይላል። ደሞ ይሄኛው ማሐፀኑ አትወልዳትም ይላሉ። አጨንጋፊ መንፈስ ነኝ ይላሉ። አትወልድም ይላሉ። በፍጹም አትወልዳትም ይላሉ። ብዙ ጊዜ ስትወልድ ስትጸንስ ገና አፈርሳለሁ ይላሉ። አስለቅሳታለሁ የሚል ነው። 3 ጊዜ 4 ጊዜ አቦርት አስደርጓታል። መንፈሱ አስወርዷታል። ለባ ላይ ነው ያለው። ይህ መንፈስ ካልወጣ አሁንም እንደገና ያበላሽባታል ያበላሽባታል። አሁን ጸልያለሁ በኢየሱስ ስም። የጭንገፋ መንፈስ ማህፀን ላይ የተቀመጠ የርግማን መንፈስ በአይን የገባ ጅብ የጅብ መንፈስ የቡዳ መንፈስ አያቷ ነኝ የሚል ውጣ። አየሩን እሳት አደረኩት። ልብሳችሁን እሳት አደረኩት። እጃችሁን እሳት አደረኩት። በጌታ በኢየሱስ ስም እሳት አደረኳችሁ። በናዝሬቱ ጌታ በኢየሱስ ስም እሳት አደረኳችሁ። በኢየሱስ ስም እሳት አደረኳችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ልቀቃቸውና ፍሪ ሂድ። ዩ አር ፍሪ ነጻናችሁ። ፍሪ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።